ክብር ይግባው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የታየው ከሰማይ ሰማይ ወርዶ ከድንግል ማርያም ሲወለድ ነው በስመ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ለዚች ቀን ያደረሰን እግዚአብሔር ስሙ የተመሰገነ ይሁን በመቤታችን ሱባኤ በሰኞ እለት ምን ተደረገልን ዛሬ ነው የምናየው? እንዴት አላችሁ እግዚአብሔር ሱባኤውን አስፈጽመው ለኢትዮጵያ ሰላም ይስጥልን ለሰው ልጆች ሁሉ ሰላምን ያድልልን ዓለሙን ሁሉ ሰላም ያርግልን የአብ ጸጋ ይደርባችሁ የወል ቸርነት አይለያችሁ የመንፈስ ቅዱስ ኅብረት አንድነት በሁላችሁ ላይ ይደር አባቶቼ ካህናት በጠቅላላ ቡራኪያችሁ ይድረሰኝ ወንድሞቼ ዲያቆናት ምመናን አባቶች እናቶች ወንድሞች እህቶች ህፃናት ሁላችሁ እግዚአብሔር ይባርካችሁ ይባርከን እንዴት አላችሁ የቅዱሳን አምላክ ጋር ይሁን ረድኤት ቸርነቱም አይለየን ዛሬ ሰኞ ነው ሰኞ ሰኑይ የመቤታችን ምሳሌ ናት እንዴት መቼም አስተያየታችሁን እያየን ነው ደስ የሚላችሁን ሁሉ መጥቀስ ትችላላችሁ ይደርሰኛል ወንድሞቼ ያደርሱልኛል አስተያየቶቻችሁን መልካም የሆኑትን የሚደርሱትን ጥያቄዎች ካሏችሁ ሁሉ ያደርሱልኛል ሰው ሁሉ ደግሞ እንዲሰማ እናንተ ደግሞ በምታደረጉት ጥረት እግዚአብሔር ደግሞ የእናንተን ልመና ይስማላችሁ ሁልጊዜ ሰብስክራይብ አርጋችሁ ሼር አርጋችሁ ላይክ አድርጋችሁ ሰው ሁሉ እንዲደርሰው ማድረግ መንፈሳዊ ግዴታ መሆኑንም እንዳትዘነጉ እንዳትረሱ እና ዛሬ ሰኞ ነው በሱባዊ ቤት ያላችሁ አላችሁ በቤተ ክርስቲያን ውስጥ የምታድሩ አላችሁ በቤታችሁ ሆናችሁ በየቀዳሴው የምተጓላችሁ አላችሁ ይህን ተመልክቶ እግዚአብሔር እች ልዩ አገር ቅድስት አገር በበረከት ይመልከትልን በቃ ብሎ ምረቱን ይላክልን ሰኞ ቀን ምን ሆነ ሰኞ ለፍጥረት ሁለተኛ ቀን ነው ለኤፍሬም ምስጋና አንደኛ ቀን ነው ሰኞ ነው ያመሰገና ነው የመጣችለት ብያችኋለሁ ከትላንት ወዲያ ስናይ መግቢያው ላይ ሰኑይ ነው ነግ ነው ጠዋት ነው የብርሃን ምንጣፍ ተነጠፈ የብርሃን ድባብ ተዘረጋ በብርሃን ሰረገላ ላይ ሆና የብርሃን መስቀል ቤት መጣችለት ወደሱ እሱን ገና በዝርዝር ነው የምናየው ምን ይዛላችሁ እንደምትመጣ በሰኞ ቀድምስ ጋናውን ጀመረ እች ሰኞ ለት የእመቤታችን ምሳሌ ነች እመቤታችንን አባህሪያ ቆስ እንደው በቃ የሚያልቅ ነገር ስላልሆነ በመኑ በአምሳለ መኑን አስተማሰለክ ይላታል በምንና በምንድን ነው ምንመስልሽ እንዲሁ በምን ልመስልሽ አልበቃ አባቶችን ያነሳል ይመስላል ቅዱስ ጊዮርጊስ ደግሞ እስቲ ነይ እያለ ከአዳም ጀምሮ ነይልኝ ዋን ጀምሮ ነይልኝ የሚባል አለ እሱ ልክ የዛሬ ሳምንት ስንጀምር ምን ትምህርት አለ ሰኞ እለት በመቤታችን ትመሰላለች ሰኞ እለት ራሷ መጀመሪያ ስትፈጠር ራሷ ሰኞ ምንድን የሆነው? ሆነው ሰኞ እለት የዛሬው ደግሞ ንባብ ዘፍጥረት ምዕራፍ አንድ ከቁጥር ስድስት እስከ ስምንት ያለው ነው አነባለሁ እግዚአብሔር መንፈስ ቅዱስ በእኔም በእናንተ ላይ ይደር እመቤታችን አትለየን። ዘፍጥረት ምዕራፍ አንድ ከቁጥር ስድስት እስከ ስምንት ያለው ንባብ ምንድን ነው የሚለው እግዚአብሔርም በውሆች መካከል ጠፈር ይሁን በውሃና በውሃ መካከልም ይከፈል አለ እግዚአብሔርም ጠፈርን አደረገ ከጠፈር በታችና ከጠፈር በላይ ያሉትንም ውሆች ለየ እንዲሁም ሆነ እግዚአብሔር ጠፈርን ሰማይ ብሎ ጠራው ማታም ሆነ ጠዋትም ሆነ ሁለተኛ ቀን ይህ ቀን ስሙ ምን ተባለ ሁለተኛ ተባለ ሰኑይ ተባለ ሁለተኛ ቀን ማለት ሁለተኛ ቀን ማለት ነው እሁድ አንደኛ ቀን ነው በዚህ ቀን እንዳለ የትርጓሚውን ሀተት አልተውላችሁ እና አንዱን ነገር ብቻ አላንሳላችሁ ጠፈርን የፈጠረበት እለት ውሆችን የለየበት እለት ነው ይሄ ጠፈር ውቅያኖስ ሀኖስ የሚባለው ክፍል የተከፈለበት እለት ነው እኔ አሁን የፈለግኩት ግን እዚህ እግዚአብሔር በሆች መካከል ጠፈርን ይሁን በውሃና በውሃ መካከልም ብሎ የሰራውን ስራ ከመቤታችን ጋር እንዴት ተገናኘ ሰኞ እንዴት የመቤታችን ምሳሌ ልትሆን ቻለች የሚለውን ነው በትላንት ትምህርታችን እንዳየነው አስራ በፍጥረታት የተባሉት አራቱን ባህርያት ሰኞ ቀን ፈጥሯቸዋል እዚህ ደግሞ ጠፈርን ፈጥሯል ብርሃን አድርጓል በውጭ መካከል ጠፈርን አድርጎ ውቅያኖስ ጠፈር አድርጎ አኖስ ደግሞ ብጥብጥ ውሃ ለብቻ አስቀምጧል እዚህ መቤታችን የተመሰለችበትን ስነግራችሁ ጠፈር ኢየሱስ ክርስቶስ ከድንግል ማርያም የተዋህደውን ስጋ የሚያመለክት ነው ብርሃኑ እሱ ራሱ ነው ሰኞ እለት ደግሞ በመቤታችን ትመሰላለች ጠፈር የተገለጠውና የታየው ሰኞ ነው ውሃው ሲከፋፈል ክብር ይግባው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የታየው ከሰማይ ሰማያት ወርዶ ከድንግል ማርያም ሲወለድ ነው ጠፈር ከእሷ አይነሳው ስጋ ነው የማይታየው ታየ የማይዳሰሰው ተዳሰሰ በቅዳሴያችን ላይ ይህን እኳ ቤት ብዙዎች ነቢያት ሊያዩት ወደው ነበር የሚላል እስመ ብዙሃን ነቢያት ፈቀዱ ወደው ነበር ይረአዩ ሊያዩ ወደው ነበረ ወይ ርእዩ አላዩ ፈተው ይረአዩ ተመኙ ወይ ረዩ አላዩ ፈልገዋል እስመ ብዙሃን ነቢያ ታሰሱ ፈልገው ነበር የዛን ቀን ያችን ለማየት እና አብርሃም ዮሐንስ ወንጌል ምዕራፍ 8 ቁጥር 55 ላይ አብርሃም ቀኔን ያየ ደስም አለው ሚላል ቀኔን አየ አየ አብርሃም አብርሃም ኮይ መቼ እንደነበረ ታውቃላችሁ ግን ቀኔን አየ አለ ኢየሱስ ክርስቶስ አብርሃም ተመኝቶ ነበር እርግጥ አብርሃምን ይስቅ ያይቆብን ጠርቷቸው አምጥቷቸው ነበር አንድ ቀን መቅደሱ ሲያስተምር እኔ ከአብርሃም በፊት ነበር አይደለ ያለ አይታይም ነበር እኮ እግዚአብሔር አይታይም ተመልከቱ እናንተ ግን ይላቸዋል ሐዋርያቱን አያችሁ ዳሰሳችሁ በላችሁ ከእሱ ጋር ጠጣችሁ ወፈታዊ ስሙ አንተም ዘተ ሰሙ ወይ ሰሙ ነሱ ብዙ ነበር አልሰሙ እናንተ ግን ሰማችሁ ወለከሙ ሰበ ጸዋት አይንቲኩም ክሙ ክሙ እለሰማ ያዩ አይኖቻችሁ ጸዋት ናቸው የሰሙ ጆሮቻችሁ ጸዋት ናቸው አላችሁ በእለተ ሰኞ ጠፈር ታይቷል ሰኞ መቤታችን ናት ጠፈር ስጋው ነው ብርሃን ራሱ ወልድ ነው ስለዚህ ሰኞ የመቤታችን ምሳሌ የሆነችው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእሷ ነው ስጋ የተዋህደው ልክ ትላንት እንዳይ የእኛ የቤተ ክርስቲያን ኦርቶዶክስ ተዋህዶ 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 እኮ የሚለው የአምላክ ሰው የሆነ የመሆን ምስጢር ያለበትና የአብዮ ለመንፈስ ቅዱስ ተዋህዶ ያለበት ረቂቅ ምስጢር ነው በሁለቱ በሚኒስትር ስላሴ እና በሚኒስትር ስጋዊ ደግሞ ይከፈላል ድንገት አንዳንድ ሰዎች እዚህ ላይ እንዳትቀላቀሉት የስላሴ ተዋህዶ አለ የቃልና የስጋ ተዋህዶ አለ እንግዲህ አሁንም ምንድን ነው እሱ እናንተ በዚህ ሱባኤ ምን ተደረገልኝ ብላችሁ ስታስቡ እነዛ እንኳ ታላላቅ ነቢያት ሊያዩ የወደዱትን ስጋውን መቀበል ደሙን መቀበል የፈለጉትን ወፈተው ይርአዩ ወፈተው ይስሙ አልሰሙም አላዩም እናንተ ግን ስጋውና ደሙ ተዘጋጀላችሁ እያያችሁት ነው ሲፈተት በየቀኑ ቤተ መቅደስ በሐዋርያትም ዘመን እዘዋዩት ስለዚህ የኦርቶዶክስ ልጆች እናንተ እውነተኛ ክርስቲያኖች ምእመናን ሰኞም የመቤታችን ምሳሌ ናት ጠፈር የስጋው የተዋደው ስጋ ነው ብርሃን ራሱ ነው ጠፈር ከእሱ አይነሳው ስጋ ነው ለእናንተ ነው ሰው የሆነው ይህን ወቁት ሰው ሆኖ አዳነን በመስቀል ላይ ተሰቅሎ ቤዛ ሆነን የምንለው ነው ሰው ሆኖ ያዳንን አምላካችን ክብር ምስጋና ይግባው የዳናችሁ ናቸው ኦርቶዶክስ ድናችኋል ናው ናችሁ አንዳንድ ሰዎች ስለ ድነትም ሲጠራጠሩ አንዳንድ ሰዎችን ስንሰማ ያስደነግጣል ኦርቶዶክስ ያልዳነ ማሊድን ነው አንተ ያልዳን ክማሊድን ነው እንደ የማርያም ልጅ አንተ ያልዳል ነው ሚካኤል የሚቆምልሽ አንቺ ካልዳሽ ማሊድን ነው አለ ነገሮች እንደ ቸርነቱ ነው እንደ ስራችን አንልም እንጂ እንደ ቸርነቱ በቸርነቱ እኮ ነው መዳንማ ያ ከአዳምና ከዮሐን የመጣው ሙሉ በሙሉ ተሰርዟል አሁን በየለቱ ነች እንጂ ከአዳምና ከዮሐን ኃጢአት አይተላልፍብኝም እኮ ድኛ አለው የዳ ደብዳቤው ተሰርዟል እንመጣበታለን እናየዋለን ሌላ አሁን ግን የፈለግኩት ክርስቶስ ሰው የሆነው እናንተ ለማዳን ነው ሌላ ነገር አይደለም እኛ ለማዳን ነው ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው ክርስቶስ ሰው አልሆነም አምላክ ሰው አልሆነም የሚል መንፈስ ሁሉ ደግሞ እሱ ከእግዚአብሔር አይደለም ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ አራት ቁጥር አንድ ላይ መንፈስን ሁሉ አትመኑ መናፍስት ኬት እንደሆኑ መርምሩ እያለ ወልደነ ጎድጓድ ቦኖ አርጌስ ቅዱስ ዮሐንስ ያስተማረን ትምህርት ማስታወስ ያስፈልጋል ይህ ቅዱስ ዮሐንስ ወንጌላዊ ከጌታ ጋር የነበረ እሱ ክርስቶስ ሰው የሆነው እኛን ለማዳን እንደሆነ ነው የገለጸለን ሌላ ነገር የለም ያን ማያምን ሰው ግን እሱ ፍርድ አለበት ይላል አንዳንድ ሰዎች እግዚአብሔር አይወልድም አይወለድም በሚለው አስተሳሰብ ውስጥ ጠፍተዋል ሰኞ የመቤታችን ምሳሌ ጠፈር ከእሱ አይነሳው ስጋ ብርሃን እሱ ራሱ እግዚአብሔር ነው ስለዚህ ዮሐንስ በመልእክቱ ሲነግረን አንደኛ ዮሐንስ ምዕራፍ አራት ላይ ቁጥር አንድ ጀምሮ ምን አለ ወዳጆች ወይ መንፈስን ሁሉ አትመኑ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ብዙዎች አሰተኙ ነቢያት ወደ ዓለም መተዋልና የእግዚአብሔር መንፈስ በዚህ ታውቃላችሁ በምን ታውቃላችሁ በዚህ ቤቱ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው ወልድ ሰው ሆኗል ብሎ የሚያምን ከሶስቱ አካላት አንዱ አካል ወልድ ሰው ሆኗል ብሎ የሚያምን እርሱ ከእግዚአብሔር ነው ኢየሱስ ክርስቶስም በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም ይህም የክርስቶስ ተቃዋሚው መንፈስ ነው ስለዚህ ትልቁ ነገር ምን ተደረገልኝ ስትሉ አምላክ ለኔ ሰው ሆነልኝ ከመቤታችን ከቅዱስ ድንግል ማርያም ሰው ሆነልኝ ለእኔ ተደረገልኝ የድነት ጉዳይ ነው የመዳን ጉዳይ ነው ከሲኦል የመውጣት ጉዳይ ነው ለተሰኞ እንግዲህ ዛሬ ምሳሌዋ ናት ጠፈር ከእሷ የተዋህደው የስጋው ነው ብርሃን እሱ ራሱ እግዚአብሔር ነው እለተሰኞ ይህን ተደርጎልኛል እመቤታችን አትልየን ለአባህር የተለመነች ላባ ኤፍሬም የተለመነች ለአባ ጊዮርጊስ የተለመነች ለያይቆብ ዘንፅብን የተለመነች ለባስሊዮ ዘቂሳራ የተለመነች ለስምዖን ዘአምድ የተለመነች አረ ለበላይ ሰብ የተለመነች የእናንተ መቤት ከናንተ ጋር ትሆን ከኔም ከልጇ ጋር ከሁላችን ጋር የሰማችሁትን አሰሙ ነገ ደግሞ ማክሰኞን እንቀጥላለን ምን ተደረገልኝ ሰሉስ በሶስተኛው ቀን በማክሰኞ እግዚአብሔር ያድርሰን ሱዋየውን በሰላም ያስፈጽመን አሜን